سلام سلام ليتنا تودي قناة لي بيسبوج أمانو سلامناو علنا لمبو كلي علي مزكن فتاري بمشار شو فيديو تجونا ثري كسر رواشو بتم بزو فيلم وشوفت هلا تون بجات كسويا شو نبرة يولد شيء بروش النافي مانيون تاون الناو تا باتكال عندهم تاتن غريس سمن متو هامسا سمن كومنتوش ناتشي علود بيكا وينر يوندوش غوداي النا ميد مندناو بتككل مسافة برب لما لتي فلكو قبتو نيالجن بتككل سلال صاف كايساتم جيارتيو ليلا سون مرتالن مليون فسوم يوندوش غوداي ميد ان تشاينا لاغابانو تشراش سوست تاكسوال مليون فسوم بانستغرام اناغرين 2000 برن موسر تشلال يا زاريو تياقي دمو بايثيوبيا يكبر دوكتريت كتسطاچو دمصاويان وست سوستون تقاسو قلال تياقي نو اني واي زاري متلمدو سمونو سوشيال ميديا لاي منناغاغر يهونو غوداوچن يشيلاچو متتشالو كنزام وست يزاندرو يمرقات غوداي يالو بزي امت بتام بزو تاواقي سوش سيمرقو نبرنا كنسوم غاري تياايزو انداند ازناي نغروچالو بتصماريم بتام بزوچن غود يازبال يا برانك فيديونا ليلام ازناي استماري فيديوچن دتطبقوناچو لزي شانال اديسينو سوش سبسكرايب مادراچون بفصوم دارسو كلاچوم دمو متلمدو هين فيديو لايك زاري لزي فيديو بيانس تنش دفر لبلنا زاري 7000 لايك ይህ ዳሎል ኢንተርቴይንመንት ነው። እስቲ የዛሬን ቪዲዮ አነጋጋሪውን ፕራንክ በማየት እንጀምር። አንቺ የሷፍቀኛ ጋር ተደውያለሽ ከደወልሽ በኋላ ምንድነው የምትዩ? ዛሬ ብቻዬን ነኝ ደብሮኝ ቤት ተቀምጫለሁ ለምን መጣ አብረና አርፍ ጊዜ አናሳልፍም? አንዴት ነገር ነው እናወራ ያው ለመፈተን ያከለ ነው ምንም እንትን የለውም። ፍቃደኛ ከሆነ ይሁንም እንደዚህ አይነት ነገር በጣም ነው የሚደብረው አይሁንም አይ ስልሽ ምን አለ መሰለሽ ያው እሷ እንደ ነገርችን ከሆነ ፍቅረኛዋ ላይ ምንም አይንጠር ፕራንኩ እነት ነው ወይስ ውሸት ነው ወይስ ድራማ ነው የሚለው በኋላ እና ያለን ግን አሁን ዝም ብለን ፕራንኩን እስቲ እንይ ታሬ ይለም አይደል ይሄን ጌም ደሞ ብንጮት ምንም ነገር ይመጣል ብዬ አልገምትም እንዴ ነው አይ እኔ እንጃ አንቺ ምን ትያለሽ ፍቃደኛ ከሆነሽ መጮት እንችላለን አንድ ደቂቃ ደውለን እስቲ ምን ይላል የሚለው ያው ጓደኛሽን ለመፈተን ያከለ ምንም ነገር ይፈጠራል ይላል ከመተኝ ያለውን የፕሮግራም ዋና አካል እቺ ነገር እንጮታለን ብዙ ጊዜ ከተለያዩ እንደዚህ መንገድ ላይ ከመናስቆማችሁ ሰዎች ጋር ማለት ነው ጓደኛሞችሽ ጋር ስለዚህ ካልደበራችሁ እስቲ ብቻሽ ማማ ሰልፈም ብቻዬን ማንም የለም ቤት ውስጥ እሷም የለችም ፈልጌ ነው አንተ አስፈልገኛል አይነት ነገር ነው እንትዩ ማለት ነው ስማማ ስልኳ ለሻ እሱ ምናስ ይደውልልናስ እንስማው ምን ይላል ላውድ ነው ነው? አ ላውድ አርግናስ ሚሊዮን እንስማ። የፕራንኩ ዋና ሐሳብ ያልገባችሁ ሰዎች እንግዲህ እቺ ጓደኛዋ ናት። የጓደኛዋን ቦይፍሬንድ ደውላ እና እኔ ጋር የሆነ ጊዜ እናሳልፍ እሷ ይለች ምናም ትላለች ማለት ነው። ዘመኑ ከባድ ነው እንግዲህ የሚፈጠረው ነገር ትንሽ መገመት አይከብድም ግን እስቲ እንጨርሰው ቪዲዮ። ፈላጊ ጠፋኝ ጃላለም በመጀመሪያው ፍቅረኛ አትፈልግም ማለት ነው እሺ አረ ከዚህ በላይ አረ አሎ እንዴት ነሽ ደህና ነኝ እኔ የምልህ የት ሆነክ ነው የት ሆነክ ነው ሰፈር አካባቢ ኦኬ እኔም ቤት ብቻዬን ነኝ ደብሮኝ አትመጣ ማን ከሳምሪ ጋር ነሽ እንዴ አይ ከሳምሪ ጋር አይደለሁ እህ ብቻዬን ነኝ የት ነው የምንገናኘው? ችግር የለውም ነግርሃለሁ እሱን አሪፍ ጊዜ እናሳልፍ ፈልጌ ነበር። እና ሳምሪ ለችም ወይና ከሳምሪ ጋር ነው የምመጣው? ኖ አይ ብቻዬን ነው የምመጣው ሳምሪ ለችም። እሽ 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 ስለምናመሽ የተዘጋጀክ ነው? የፍቅረኛው ጓደኛ ደውላ እንገናኝ ስትለው አው ይመቸኛል እና መሻለን አው ችግር የለውም ብሏል ግን ትልቁ ችግር አሁን ፍቅረኛው ደውላ ፈልጌ ነበር ለሆነ ጉዳይ ስትለው ቀጠሮ ይሻለው ወይ ሌላ ነገር ካለ ይሄ ነው ትልቁ ነጥብ መጣል ማለት እዚህ ጋር ነው እስቲ እንጨርሰው ሄላ ወይ ሰማ
እንዴት ዋልክ? እንደና ነው? አንተ ምን አደረግሽ? አይ ዝም ብዬ ነው። ዛሬ መቻል እንገናኝ? ዛሬ መቻል እንገናኝ? የኔ ድፈልጌ ነው። ሄሎ ይስማ? ዛሬ ማታ አይመችም? የኔ በጣም ፈልጌ ነው ማውራት ነገር አለ። ትንሽ ቆም ወይ ነበር? ዋት? እስቲ? አረ? እሺ አይመችም? እውነትህን ነው? ነው? እሺ። እሺ እሺ በቃ እኔ አይደለም ለትልቅ ጉዳይ ፈልጌት ነበር። ዛሬ ማታ አይመችም? ግዴታ ነው። እሺ በቃ ተው። እሺ እሺ ቆይ ነኝ ማለት ምን ይፈጠራል? ማለት አይ ላይክ ምንድነው የተፈጠረው? አንቺን አገኝሻለሁ ከሷ ጋር ደግሞ ከፍተኛው ጋር ደግሞ አልገናኝም ማለት ቅድም ስለ እምነት ምንድነው? አዎ በጣም ይገርማል። እኔ እንደምገምተው ግን ይሄ ነገር most probably scripted ወይ ድራማ ነው የሚመስለኝ። ትክክለኛ ፕራንክ አይመስለኝም። ግን ስቲል ትንሽ ይከብዳል። scripted ከሆነ አክቲንጋቸው ሌላ ታሪክ ነው። ግን ያው እውነትም ሊሆን ይችላል፣ የእውነት ፕራንክም ሊሆን ይችላል። እስቲ ምን ትላላችሁ እናንተ? ስታዩት ይሄ ነገር እውነት ይመስላችኋል ወይስ ድራማ ይመስላችኋል ፕራንኩ? በእንደዚህ አይነት ፍቅረኛ እግዚአብሔር ይሰውራችሁ። ለማንኛውም የብዙዎችን ኪስ ባዶ አደረገውና ቤቲንግ የሚል ስም ስለተሰጠው አደገኛ ቁማር ጉዳይ እንለፍ። ይሄ እንግዲህ ተመራቂ ነው። ለዛውም በመርቃት ቀኑ መጥቶ የት ነው ቤቲንግ? ሰው ስራ ይፈልጋል። ተመርቆ የት ሊሂድ ይላል? ምዝጋና ፕሮግራም ቤት ላውጣ ይላል። የት ሊሂድ ይላል? አንተ ከነጋውን ቤቲንግ? ቤቲንግ ቤት ሄደ የልጅን ክርስትና ማስነሻ ብር ስትበላ ይላል። ያለቀሰ ነው ይላል። ቤቲንግ ቤት ይላል። ብዙዎችን ባዶ አስቀምጧል ይሄ ነገር እውነት ትልቅ ትንሽ አይደለም። ባሎች ብቻ ናቸው ወንዶች ብቻ ናቸው እንደዚህ የሚያደርጉት እንዳትሉኝ ደግሞ። ሴቶች እናቶችን ይዋቸው ቤቲንግ ቤት። ኧረ ተው ማዘር አይከብድም። ህፃን ልጅ ቤት አስተኝቶ መጥቶ ቤቲንግ ቤት መጫወት አይከብድም። ወጣት ብቻ አይደለም ባይዘወይ፣ ያው ጋሼም ቤቲንግ ቤት ናቸው። ቁጭ ብለው እየቋጠሩ ነው። ተመልከት አባት ትልቅ ትንሽ ሳይል ሁሉም ተሰብስቦ ቤቲንግ ቤት። በነገራችን ላይ በዚህ በቁማር ምክንያት ራሱን ያጠፋ ሰውም እንዳለ እየሰማን ነው። ወላይታ ሶዶ ከተማ ነዋሪ የሆነ የፖሊስ አባል ውሻ የማስሮጥ ቁማር ወይንም የቪርቹዋል ቤቲንግ ሱስ አለበት። እናም ይህ ሱስ ለማርካት ሲል በተደጋጋሚ ቁማር ይጫወታል። ዛሬ ግን አልቀናውም፣ በቁማሩ ገንዘቡን ተበላ። በዚሁን እንዴት ተገፋፍቶም ከተማ ውስጥ አዲሱ የመምህራን ህንፃ ጀርባ ሄዶ በገዛ ሽጉጡ ጭንቅላቱ ላይ ተኩሶ ራሱን አጥፍቶ ለዛውም የፖሊስ አባል ባይዘወይ ሌሎች እንዳይጫወቱ መምከር ያለበት ራሱ ተጫውቶ ተበልጦ ለምን ተበላው ብሎ ራሱን በሽጉጥ። በነገራችን ላይ ኢትዮጵያ ውስጥ ማለትም ፌስቡክ ላይ የሆነ ነገር ፖስተ በምትታሰርበት ሀገር ቤቲንግ ወይም ይሄ ቁማር ህጋዊ መሆኑ ራሱ ይገርምኛል። እኔ ባይዘወይ አሁን ከ21 ዓመት በታች ያለ ጠቅላላ ማለት በሚቻል ደረጃ የዚህ ቁማር ሰለባ ያልሆነ አካል አለ? ማአት እውነት ተቆጣጥራችሁ ስምትችሉት ነው? በእናንተ አቅም እውነት በወጣው መመሪያ ነው እዚህ ሀገር ላይ ተግባራዊ እየተደረገ ያለው? የወጣቶቹን እንቶች ሌላ ማሳያ ልንገሩት፣ ሌላ ማህበራዊ ቀውሱን ወይም ኢኮኖሚያዊ ቀውሱን ትኬት ለመግዛት ከስራ የመፎረፍ ጉዳይ ጀምሮ ጭቅጭቅና ኢንተርኔት ጉርጎራው በዚህ ስራ ላይ የተጠመደና ሌላ ስራውን ትቶ በዚህ ጊዜውን ሲገል የሚውለው የሰው ሀብት የሚባክነውን ሳይታችሁታል? አይ በዚህ ይህንማ ሀብቱን የሰውን ሀብት እኛ እንቆጣጠርም። ጫወታውን አቅርበን ይለታል። ጫወታውን የምናቀርበው እንዲዝናና ነው። የሰው ብር እየተበላ ሰው የህፃን ልጅ ወተት የሚገዛበትን ብር ይዘው እየሄደ እየተጫወተ እየተበላ ስንት ወጣት ስራውን ትቶ ቤቲንግ ቤት እየቆመረ በሚውልበት ጊዜ የመዝናኛ መሆኑን አሁን ቤቲንግ ጫወታውን የምናቀርበው እንዲዝናና ነው እንጂ ሀብቱን እንዲያባክን አይደለም። ኃላፊነት በተሞላበት መንገድ መመጫወት ያለበት የሚጫወተው አካል ነው። አንተ ለምሳሌ ጫወታ ነው ቁማር ነው? ጫወታ ነው።
እሺ ያሳዝናል ብቻ በዚህ ነገር ላይ ያላችሁን ሐሳብ ኮሜንት ላይ ብታሳውቁኝ ደስ ይለኛል ኤኒዌይ አንደኛው ሱስ ይሄ ነው የቤቲንግ ሱስ ሌላኛው ሱስ ደግሞ የላይክ የኮሜንት ሱስ ይሄኛው እንደማችን እንዴት ናችሁ እንብላ በራሴ ውጅ የተሰራ ብሎ ይሄንን እንቁላልና ከላይ እንቁላል ከታችም እንቁላል አርጎ ፖስተ ፌስቡክ ላይ ከዛ አንዱ ኮሜንት ላይ ምን ብሎ ነው ኮሜንት ያደረገው ለፎቶው ብለ የወራስ በዛ እንቁላልን ፈጅ አይደል ወሩን ሙሉ ላይክ ትበላ እንደሆነ እናያለን ወሩን ሙሉ ላይክ ትበላ እንደሆነ እናያለን እንቁላልን ጨርሰ ሰዎች ላይክ እንዲያደርጉለት ብሎ በቃ እንቁላል ብላ ይሌ ላስተካክሏል ፖስተው ኤኒዌይ ይሄ ኖርማል ነገር ነው ግን ብዙ ለላይክ እና ለኮሜንት ተብሎ በተለይ ቲክቶክ ላይ አሁን ላይ የሚደረጉ ነገሮች በጣም በጣም የሚያሳዝኑ ናቸው ባይ ዘ ወይ ላይክ ማድረግ ካስፈለገማ እንደዚህ አይነቱ አባት ነው ላይክ የሚገባው በጣም ብዙ ሚሊየን ላይክ የሚገባው አባት ላሳያችሁ የ81 አመቱ አባቴ ይላል 81 አመቱ ነው የ81 አመት አባት ነው ተመልከቱ ዝም ብላችሁ አንድ ሁለት ሶስት አራት አምስት ስድስት ሰባት ዋው ዘጠኝ አስር ዘጠኝ ሰባት ሰባት ሶስት አራት አምስት ስድስት ሰባት ስምንት ሰው በ81 አመቱ እንደዚህ አይነት ስፖርት ይሰራል I am. ሆስፒታሉ በጣም ብዙ ጊዜ በ60ዎቹ 70ዎቹ ውስጥ ያሉ ሰዎች ነው ያለው አይ ምን 60 40 50 ውስጥ ራሱ ያሉ አንዳንድ አባቶችን ሳይ በጣም ልጆቻቸውን ይወዳሉ ምን ይላሉ ግን ራሳቸውን አይጠብቁም ልጆችህን የምትወድ ከሆነ አንተ ራስህን መጠበቅ አለብህ ምክንያቱም ብዙ ሰዎች በተለይ በስኳርና በደም ግፊት ምክንያት የሚመጡ በጣም ብዙ በሽታዎች አሉና በእነሱ እየተጠቃ በጣም ሲሰቃይ ልጆቻቸው መጥቶ ሲያለቅሱ ያለው ሆስፒታሉ ውስጥ በጣም ብዙ ጊዜና እባካችሁ በተለይ አባቶች ያመለጠው እድሜ አምልጧል አንዴው ግን አሁን ባላችሁበት እድሜ ራሳችሁን ለልጆቻችሁ ስትሉ ልጆቻችሁ እንዳይሰቃዩ ሆስፒታል እየተመላለሱ እንዳይሰቃዩ ስትሉ አመጋገብ ስፖርት መስራት ምናምን ይሄ በጣም አስፈላጊ ነውና ፕሊስ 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 ማለት ፈልጋለሁ ከዚሁ ከስፖርት ጋር በተያያዘ ሰሞኑን በጣም አንድ ያስገረመኝን ያሳቀኝን ዜና ላሳያችሁ ከወደ ሶማሊያ አካባቢ ሶማሊያ ለዓለም መሳቂያ አድርጎኛል ያለችውን የስፖርት ሚኒስትሯ ከስራ አገደች የቻይና ቼንግዱ የዓለም ዩኒቨርሲቲዎች ውድድርን በማስተናገድ ላይ ትገኛለች። በዚህ ውድድር ላይ በርካታ ዩኒቨርሲቲዎች ተማሪዎቻቸውን ልከው በመወዳደር ላይ ሲሆኑ በ100 ሜትር የሴቶች ውድድር ላይ የተፈጠረው ነገር በማህበራዊ ትስስር ገጾች ላይ በስፋት ተሰራጭቷል። ከጎረቤት አገር ሶማሊያ ዩኒቨርሲቲዎች በረግራችን ላይ የሜዳ ጽዳት ምናምን መስላ ከታየቻችሁ አይ ሯጭ ነች እጂ ኮላ መጥያት ዱብ ዱብ ያለሽ መጣው ለዛው የ100 ሜትር ሯጭ ነች ጎረቤት አገር ሶማሊያ ዩኒቨርሲቲዎች ወደ ቻይና ቼንግዱ የተላከችው የ100 ሜትር ተወዳዳሪ የ100 ሜትር ውድድሩን ያጠናቀቀች ሰዓት ብዙዎችን አስገርመዋል ናስራ አቡካሪ የተሰኘችው የ20 አመት ሶማሊያ ተወዳዳሪ አንደኛ ከወጣችው ብራዚላዊት ጋብሪኤላ ማውራኦ 10 ሰከንድ ዘግይታ መጨረሷ ሶማሊያውያንን አስቆጥቷል ተወዳዳሪዋ በውድድሩ ላይ ያሳየችው ፍጥነት ከስፖርተኛ የማይጠበቅ ነው መሳተፍ አልነበረባትም የሚል ትችትም ተበራክቷል የውድድሩ ተንቀሳቃሽ ምስልም በብዛት የተሰራጨ ሲሆን ተወዳዳሪዋ በቂ ልምምድ ያልሰረች ወነተኛ አትሌት ያልሆነችና በዘመድ የተላከች ነች የሚሉ አስተያየቶችም ተንጸባርቀዋል። እኔ እኮ በጣም የሚገርመኝ እንደዚህ አይነት ነገር የተፈጠረው በእርግጠኝነት ያክስት ልጅ ምናምን ትመጣለች ትልቁ አክስት ምናምን ትመጣና እንዴ የዩኒቨርሲቲ ሩጫ አለ ምናምን ሲባል ልጄ እኮ በጣም በጣም ፈጣን ሯጭ ነች ለምን እሷን አትልካትም ምናምን ብላ እንግዲህ አረ አፍሪካ ሀገሮች ረተው ግን በአለም አቀፍ ደረጃ እንደዚህ አታዋርዱ የሌላኛውን አፍሪካዊ ጉድ ደሞ ላሳያችሁ ይሄ ፎቶ ላይ የምታዩት ሴት የሚመስለው ሰው ወንድ ነው ምን ሊያረግ እንደገባታ ካላችሁ ለፍቅረኛው ፈተና ሊፈተን ሴት መስሎ ገባ ከዛ እንትና ሲባል አቤት ይላል የሴት ስም ስለሆነ ያስተውቃል አቤት ሲል ሴት ነች ኦኬ
መጨረሻ ላይ ተያዘ እንግዲህ ለፍቅረኛው ፈተና ሊፈተን ገብቶ እንደዚህ በዚህ መልኩ ተያዘ። ለማንኛውም ሰሞኑን መነጋገር ወደ ሆነ የሉላ ገዙና የሳያደምስ የመርቃት ጉዳይ እንደለፍ ልጅ ሰርፕራይዝ አለ ይስጡታ በተወላታ እና እሱን ጂል መልስ አስፊያው ቀረን ያቺ ጽሁፍ አይደለም ጂ በጣም የምትወድሽ አባት ጋርቲንሽ ሳያደምስ አገር ውስጥ ልጅ በጣም ደስ ብሎኛል ብላለች። ምን ያን ለፋሽበት ምን ያን ለደከምሽበት አቃሉ ብላሻለች። ይሄ ከሳደምሴ ጓደኛዬ ብቻ ሳትሆን ሳያት እህቴ ናት። ግን ብዙ ሰው ማያውቀው ነገር አለ። እኔና ሳያት የማስተርስ ትምህርት ቤት ጀምር አብረን እየጀመር ነው። እሷ የኮምፒውተር ተማሪ ነበረች፣ እኔ 6 ኪሎ ዩኒቨርሲቲ ነበር። ትላንትና ግራጁዌሽናችን አብረን አንድ ላይ ነበር የሚሆነው። በአጋጣሚ ስላል ነበረች ሳያት ብዙ ጊዜ ያው ፊት ለፊት ብዙ ነገሮቿን የምታወጣ ልጅ አይደለችም። ግን ይህ መናገር ስላለብኝ ማለት ስለሌለብኝ ነው። እና ጓደኝነት ምን ማለት እንደሆነ በብዙ መልኩ አሳይተሽኛል። እና በነዚያ በአስቸጋሪ ቀናቶቹ ሁሉ ከጎኔ ስለነበርሽ ከልብ ነው የማመሰግን። ግን በመጨረሻም እንግዲህ ተሳክቶላቸው አንድ ላይ ምርቃታቸውን ለማክበር ችለዋል። በዚህ መልኩ ሳያት ደምሴና ሉላ ገዙ አንድ ላይ ተመርቀዋል ማለት ነው። ከዚህ ጋር ተያይዘው ሰሞኑን አንድ ፌስቡክ ላይ ያየሁት ነገር በጣም ነው ያሳቀኝ። ከላይ እስማኤል የሚባል ልጅ ፌስቡክ ላይ እንደዚህ ብሎ ይፖስታል፣ እናና ሉላን አስጠንተሽ ለዚህ ስላበቃሻት ክብር ይገባሻል ብሎ ፖስት ያደርጋል። ከዛ በኋላ ሳያት ደምሴ በቃ ሚስጥር አጠብቅም ብላ ኮሜንት አደረገችዋል። ኧረ ሳያት ደምሴ የሚገርመኝ ነገር ዋዶ ታውቃላችሁ፣ ሶሻል ሚዲያ ላይ የሌለ በቃ ታዋቂ ነኝ እኔ እንትና ነኝ አትንኩኝ ምናምን የሚል ባህሪ የላትም። ሰዎች ሲያደንቋት ምናምን ሪያክት ታደርጋለች። ከነሱ ጋር የመነጋገር ራሱ ደረጃ ላይ ነው። እና አንዳንድ ሰዎች ገና እንደወጡ በቃ አድናቂዎቻቸውን ማውራት አይፈልጉም፣ ከአድናቂዎቻቸው ጋር መልስ መመላለስ ራሱ አይፈልጉም። ባይዘወይ ማለት ነው። እና ሳያት ደምሴ ሪስፔክት፣ ይህን ነገር ቀጥይበት ማለት ፈልጋለሁ። እንደዚህ አይነት ጓደኛ ፈጣሪ ይስጣችሁ ለማለት ነው። ለማንኛውም ሌላው ሰሞኑን ከታዋቂ ሰዎች ጋር የተያያዘው ዜና ያው በብዙ ችግሮች ውስጥ በብዙ ወሬዎች ውስጥ በብዙ በጣም ከባባድ ነገሮች ውስጥ ያለፈችው ሜላት ነብዩ በመጨረሻም የልጅ እናት ሆናለች። ከዚህ በፊት ያው ልጅ አላት ሁላችሁም ታውቃላችሁ። በአዲሱ ትዳሯ ደግሞ የመጀመሪያ ልጇን ወልዳለች እና ይህም ሰሞኑን መነጋገር የሆነ ነበር። ደስ ብሎናል። አንቺ ያው ሶሻል ሚዲያ ላይ በጣም ብዙ ከባድ ነገሮች የደረሰባቸው በተለይ ሴት አርቲስቶች አሉ። ከነዛም ውስጥ ዋነኛዋ ሜላት ነብዩ ናት። በጣም ብዙ ነገሮች ሶሻል ሚዲያ ላይ ደርሰውባታል እና መጨረሻም ላይ በላይፉ እንደዚህ አይነት ደስታን ሶሻል ሚዲያ ላይ ስታሳይ እኛም ደግሞ ስናይ በጣም ደስ ይለናል። እኔም አንዱ በጣም ደስተኛ ሰው ነኝ፣ ምክንያቱም ያው ሶሻል ሚዲያ ላይ ሲደርስባት የነበረውን ነገር ስለማቅ፣ አሁን ደግሞ እንደዚህ አይነት ደስ የሚሉ ነገሮች በላይፉ ሲፈጠሩ በጣም ደስ ይለኛል። ኤኒዌይ እንኳን ደስ አለሽ ሜላት ነብዩ። የዛሬው ቪዲዮ ደግሞ ይህንን ይመስል ነበር። ሌላ ጊዜ በተሻለ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ያላችሁ።